ጀግኖች አባቶቻችን ለሰላም፣ ለፍትህ፣ ለልማትና ለዲሞክራሲ ሲሉ ለ17 ዓመታት እልህ አስጨራሽ ትግል ካደረጉ በኋላ ግንቦት 20 1983 ዓ.ም ድል የተቀናጁባትና ለመላው የኢትዮጵያ ህዝቦች ብርሃን የፈነጠቀች እለት ናት ይላሉ የጀግናው የትግራይ ሰራዊት አባላት። 17 ዓመት ትግሉ ለነጻነት፣ ለዲሞክራሲ፣ ለልማት ነው። ሌላ ምንም አጀንዳ ያላችሁ ከነዚህ ደግሞ እኛ ተተኪ ትውልዶች መሆን ያለብን ይህን አራያ ተቀብለን ነው መሄድ ያለብን። ይህን ታሪክ ነው መድገም ያለብን እንጂ እኛ እንደ ሰራዊት የማንንም ህዝብ ምቀኛ አይደለንም። በዓለም የሚገኙ ህዝቦች በእኩል አይን የሚያዩ ለሰላም፣ ለዲሞክራሲ፣ ለፍትህ የምትለውን ለ17 ዓመት የተደረገውን ትግል ያን ነው መድገም ያለብን። የዚህ የጨለማ ጊዜ የነበረውን የደርግ ስርዓት የነበረ ደምስሶ ለዚህ ብርሃን ያመጡልን የአምና ግንቦት 20 ህዝባችን በጠላቶች የግፍናዳ የወረደበት ጀግናው የትግራይ ሰራዊት ደግሞ ህዝቦቹን ከነዚህ ወራሪ ኃይሎች ነጻ ለማውጣት በበረሃ ሆነው እንዳሳለፉት የገለጹት የሰራዊቱ አባላት የዘንድሮ በዓል ደግሞ ምንም እንኳን ነጻ ያልወጡ የትግራይ አካባቢዎች ቢኖሩም ከአምናው የተሻለ የሰላም አየር አግኝተን ከህዝባችን ጋር ሆነን እያሳለፍነው እንገኛለን ብለዋል። የግንቦት 20 አከባበር በትምክተኛ ኃይሎችን ስር ሆነን በበረሃ ስናከብረው ውለናል። ግን ህዝባችን በችግር ላይ በግፍ ላይ ግፍ እየደረሰበት እያለን ያከበር ነው። አሁን ያለንበት ሰዓት ግን ደጀን ህዝባችን ከጎናችን በማድረግ ጥሩ በሆነ እያከበር ነው እንገኛለን። የራሱ በዓል እያለ ቤቱን ዘግቶ ነው ያከበረው። ያዞን ባያነባ ነበር በወቅቱ። ዘንድሮ ስናይ ደግሞ እኛና ህዝባችን በጋራ ሆነን ነጻነታችን ያወጅንበት ጭላንጭል ተስፋ ያለው መሆኑን የሚያረጋግጥ በዓል ነው የዘንድሮ። የትግራይ ሰራዊት ምንጊዜም ለሰላም ቅድሚያ የሚሰጥ መሆኑን የተናገሩት እነዚህ የሰራዊት አባላት ነገር ግን የፋሽስቱ ቡድን በተደጋጋሚ የሚቀርብለትን የሰላም አማራጭ ወደ ጎን የሚል ከሆነ ብሎም ከበባው በዚህ የሚቀጥል ከሆነ የምንታገልለት ህዝብ ሲሞት ቆመን አናይም ይላሉ። ዘር በማጥፋት ላይ የውጊያ ጦርነት እያደረጉ ነው የሚገኙ። ሁላችን አንድ ሆነን እንድንታገል ሊያስተላልፍ እፈልጋለሁ። አሁን ሰዓት በዙሪያችን ያሉ ክብ ወይም ደግሞ ሰርክ ላይ አስገብቶ የትግራይ ህዝብን በረሃብ በበሽታ ለመጨረስ ነው ዋና እቅዳቸው። ያም ብለው በግራም በቀኝም ቀይ መስመር ብሎ አስቀምጧል የእኛ ጠላቶች። እነኚህም ጽንፈኛና ትምክተኛ ኃይሎች ናቸው። እነኚህ ኃይሎች ደግሞ እንደማያዛልቃቸው ያውቃሉ። በደንብ ነው የሚያውቁት። ተዋግቶ ማሸነፍ እንደማይችሉ ያውቃሉ። ደጋግመው ራሳቸው የሚናገሩ ስለሆነ ይህን አሁን ያለው ቀለበት ውስጥ አስገብተውን ያለ በክንዳችን ሰብረን እንደምናረጋግጠው ምንም አይነት ጥርጥር